ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንዴት አላችሁ? ከኮሮና ቫይረስ ጋር በተያያዘ ያሉትን መረጃዎች ልናቀብላችሁ ነው እዚህ የተገኘ ነው። እንግዲህ በየለቱ በሀገራችን ያለው ቁጥር ከቀን ወደ ቀን ከፍ ያለ በአሁኑ ሰዓት 23 ሰዎች በቫይረሱ መያዛቸው በጤና ጥበቃ ሚኒስቴር ማረጋገጫ ተሰጥቶበታል። በትላንትና ሁለት እኩለ ሌሊት ላይ ወደ አማራ ክልል የሚመጡ ማንኛውም የህዝብ ማመላለሻ ተሽከርካሪ እንዳይገባ እገዳ መጣሉ ተሰምቷል። እንግዲህ ከትላንት ሌሊት ጀምሮ ነው እንግዲህ ወደ አማራ ክልል የህዝብ ማመላለሻ ተሽከርካሪ እንዳይገባ እገዳ የተጣለው። ከሀገሪቱ የትኛው ማቅጣጫ ወደ አማራ ክልል የሚጓዝ ማንኛውም አይነት የህዝብ ማጓጓዣ ተሽከርካሪዎች ከመጋቢት 20 ትላንት ማለት ነው እኩለ ሌሊት ጀምሮ ወደ ክልሉ እንዳይገቡ መከልከሉን የአማራ ክልል የመንግስት የኮሮና ወረርሽኝ መከላከል ኮማንድ ፖስት ነው ያስታወቀው። ከዩኒቨርሲቲ ወደ ቤተሰቦቻቸው የመጡ የሚገኙ የአማራ ክልል ተወላጆች ተማሪዎች ግን በልዩ ሁኔታ የሚገቡ መሆኑን ኮማንድ ፖስቱ መግለጹን የአማራ ክልል መገናኛ ድርጅት ዘግቧል። ይህ ውሳኔ ተግባራዊ እንዲሆንም ለጸጥታ አስከባሪ ኃይል ትዕዛዝ መሰጠቱም ተገልጿል። እንግዲህ ይህ የተገለጸው ትላንትና ማታ ሲሆን አማራ ክልል ውስጥ ምንም አይነት የኮሮና ህሙማን ወይ በኮሮና ቫይረስ የተያዘ ሰው ሳይገኝ ይህንን ማድረጋቸው እንዴት ሊሆን ቻለ ብሎ ብዙ ሰው ጠይቆ ነበር። እንግዲህ አሁን ከጥቂት ደቂቃዎች በፊት የወጣው መረጃ የሚያሳየው የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ባለፉት 24 ሰዓታት ውስጥ ባደረገው ተጨማሪ 66 የላብራቶሪ ምርመራ 2 በኮሮና ቫይረስ የተያዙ ሰዎች በማረጋገጥ በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎች ቁጥር 23 መድረሱን አሁን ከጥቂት ደቂቃዎች በፊት ጠቅላይ ሚኒስትር አብይ አህመድም በቀጥታ የቴሌቪዥን ስርጭት አሳውቀዋል። በቫይረሱ መያዛቸው የተረጋገጡት ግለሰቦች በአማራ ክልል ባህር ዳር ነዋሪ የሆኑ የ37 ዓመት ሴትና በአዊ ብሔረሰብ አስተዳደር ዞን የአዲስ ቅዳም ነዋሪ የሆኑ የ32 ዓመት ወንድ ኢትዮጵያዊ መሆናቸው ተሰምቷል። የአስገዳጅ ለይቶ ማቆያ ከመጀመሩ ለታስቀድሞ አንደኛዋ ታማሚ መጋቢት 10 ከዱባይ እንዲሁም ሁለተኛው ታማሚ መጋቢት 12 ከአሜሪካ የገቡ ናቸው ተብሏል። ሁለቱም ታማሚዎች የበሽታውን ምልክት በማሳየታቸው በላብራቶሪ ምርመራ በቫይረሱ መያዛቸው መረጋገጡ ተሰምቷል። ከዚሁ ጋር በተያያዘ ከታማሚዎቹ ጋር የቅርብ ንክኪ የነበራቸው ሰዎች የመለየትና ክትትል የማድረግ ሂደት እየተከናወነ እንደሚገኝም ተገልጿል። ሁለቱም ታማሚዎች በአማራ ክልል የለይቶ የህክምና መስጫ ማዕከል የህክምና እርዳታ እየተደረገላቸው ይገኛል። እነዚህ ሁለት ታማሚዎች እንግዲህ በአማራ ክልል የመጀመሪያው ታማሚዎች ሆነዋል። አሁን ከአዲስ አበባ ቀጥሎ በአዳማ እና በአማራ ክልል በኦሮሚያና በአማራ ክልል ተገኝቷል ማለት ነው። ኮቪድ-19 ቫይረስ ማለት ነው። በአሁኑ ሰዓት በአገራችን በለይቶ የህክምና መስጫ ማዕከል የህክምና እርዳታ እየተደረገላቸው ያሉ 19 ታማሚዎች ሲኖሩ አንድ ታማሚ በጽኑ ህሙማን ህክምና ክፍል ክትትል እየተደረገላት ይገኛል ተብሏል። ከዚህ በፊት አንድ አዛውንት ሴትዮ እንደዚሁ በጽኑ ህሙማን ህክምና ክፍል ውስጥ ክትትል እየተደረገላቸው እንደነበረ የተዘገበ ነው። አሁን ይሄ ሌላ አዲስ ነው። ሌላ ግን ከዚህ ጋር ተያይዞ ግን አንድ ጥሩ ዜና ምንድን ነው? ሁለት ታማሚዎች ሙሉ በሙሉ ማገገማቸው ከዚሁ ጋር ተያይዞ ተዘግቧል። ነገር ግን እነዚህ ያገገሙ ታማሚዎች ለጥንቃቄ ሲባል በለይቶ ማቆያ ክትትል እየተደረገላቸው ይገኛል ተብሏል። ህብረተሰቡ እንግዲህ ትኩረቱን አሁንም መስጠት እንዲቀጥል ተነግሯል ማለት ነው። ዲ በአለም ደረጃ በኮሮና ቫይረስ ህይወታቸውን ያጡ ሰዎች ወደ 34000 ደርሷል። ይህ በሽታ
ትልቅ ጭንቀት ሆኗል ለዓለም በአሁኑ ሰዓት። እንደዚሁም እንግዲህ አገራችን እንዳልናችሁ ወደ ተለያዩ የክልል ከተሞች የህክምና አቅርቦት የመታከሚያ ስፍራዎች የህክምና ባለሙያዎች እጥረት ባሉበት ቦታ ላይ እንዳይገባ ትልቅ እርምጃ እየተወሰደ ይገኛል። ከዛ ውስጥ በደቡብ ክልል በአሁኑ ሰዓት የተወሰነ ውሳኔ ነው። በደቡብ ክልል የኮሮና በሽታ ወረርሽኝን ለመከላከል የህዝብ የትራንስፖርት አገልግሎት እንዲቋረጥ ተወስኗል። በደቡብ ክልል ከዛሬ ከቀኑ 6 ሰዓት ጀምሮ አዲስ አበባን ጨምሮ ከተለያዩ የሀገሪቱ ክፍሎች ወደ ደቡብ ክልል ሁሉም የህዝብ የትራንስፖርት አገልግሎት ስምሪት እንዲቋረጥ ተወስኗል። የደቡብ ክልል የኮሮና ወረርሽኝ በሽታ መቆጣጠሪያና መከላከያ ግብረ ኃይል ዛሬ በሰጠው መግለጫ ከፍተኛ ሀገር አቋራጭ ትራንስፖርትና ከክልል ወደ ክልል የሚደረግ አነስተኛ መለስተኛ የህዝብ ትራንስፖርት ስምሪት ላልተወሰነ ጊዜ መቋረጡን ገልጿል። ክልሉን አቋርጠው የሚያልፉ የህዝብ ትራንስፖርት አገልግሎት በክልሉ ወሰን ውስጥ ተሳፋሪን ሳይራግፉና ሳይጭኑ በተፈቀደላቸው ስምሪት ብቻ ማለፍ ይችላሉ ተብሏል። በክልሉ ባሉት ዞኖች መካከለና ከዞኑ ወደ ወረዳ የሚኖሩ ማናቸውም የህዝብ ትራንስፖርት ስምሪት ላልተወሰነ ጊዜ እንዲቋረጥ ውሳኔ ተላልፏል ነው የተባለው። በክልሉ በየትኛውም አካባቢ በባለ ሁለት እግር ሞተር ሳይክል የሚደረግ እንቅስቃሴ ለመንግስታዊ ስራና ለግል አገልግሎት ውጪ ብቻ የተፈቀደላቸው ሲሆን የትራንስፖርት አገልግሎት መስጠት እንደማይችሉ ግብረ ኃይሉ አስተውቋል። ከተለያዩ ዩኒቨርሲቲዎች ወደ ቤተሰቦቻቸው የሚመለሱ ተማሪዎች የሚያመላልሱ የትራንስፖርት አገልግሎቶች በልዩ ሁኔታ የሚስተናገዱ ይሆናል ተብሏል። የከተማ ታክሲን በተመለከተ 12 ሰዎች የመጫን አቅም ያላቸው ተሽከርካሪዎች 6 ሰዎችን እንዲጭኑ ውሳኔ ተላልፏል። ባለ 3 እግር ባጃጅ 2 ሰዎችን ጭነው አገልግሎት እንዲሰጡ የተወሰነ ሲሆን የመጫን ልካቸው 8 የሆነ ተሽከርካሪዎች 5 ሰዎችን ብቻ መጫን እንዲችሉ መወሰኑን ግብረ ኃይሉ በሰጠው መግለጫ ተመላክቷል። ግብረ ኃይሉ ውሳኔውን ተግባራዊ ለማድረግ የክልሉ ህዝብ ለተግባራዊነቱ እንዲተባበር ጥሪ ማቅረቡን ከክልሉ ኮሚኒኬሽን ጉዳዮች ቢሮ የተገኘውን መረጃ ፋና ብሮድካስቲንግ ኮርፖሬት ነው የዘገበው። ይህ በደቡብ ክልል የተወሰነ ውሳኔ ነው። በሽታው ገና ሳይገባባቸው እንደዚህ አይነት ውሳኔ ያሳልፈው ከመዘዝ ከመምጣቱ በፊት ነው ክልክ መከላከል እያደረጉ ያሉት። ከዚህ ጋር ተያይዞ እንደነገርናችሁ ከውጭ እንደዚሁ አማራ ክልል ተያይዞ ከዚህ ከአገር አቋራጭ የህዝብ ማመላለሻ ስምሪቶችን ከመሰረዙ ጋር ተያይዞ በአማራ ክልል ባለፉት 3 ሳምንታት ከውጭ ሀገራት ወደ ክልሉ የተመለሱ ዜጎች በየአካባቢያቸው ለሚገኝ የመንግስት የጤና ተቋም ሪፖርት እንዲያደርጉ አሳስቧል። ቀደም እንደነገርናችሁ ሁለቱም ታማሚዎች አንደኛው ከአሜሪካን ሀገር አንደኛው ከዱባይ የመጡ መሆናቸው ከሱ ጋር የተያያዘ ይመስላል። ይህ ውሳኔ የአማራ ክልል ባለፉት 3 ሳምንታት ከውጭ ሀገራት ወደ ክልሉ የተመለሱ ዜጎች በየአካባቢያቸው ለሚገኝ የመንግስት የጤና ተቋም ሪፖርት እንዲያደርጉ ነው ማሳሰቢያ የተሰጠው። በአማራ ክልል የኮሮና ወረርሽኝን ለመከላከልና ለመቆጣጠር የተቋቋመው ኮማንድ ፖስት ነው ይሄን መግለጫ ያወጣው። በመግለጫውም ባለፉት 3 ሳምንታት ከውጭ ሀገራት ወደ ሀገር ቤት የተመለሱና በአማራ ክልል ውስጥ የሚኖሩ ሰዎች በአስቸኳይ በየአካባቢያቸው ወደሚገኝ የመንግስት የጤና ተቋም ሪፖርት እንዲያደርጉና ራሳቸውንና ያገኙአቸውን ሰዎች እንዲያቀርቡ ነው ያሳሰቡት። ለክልሉ የገጠር ነዋሪዎች በሙሉ ያጋጠመው ችግር አስቸጋሪ መሆኑን በመረዳት ለግብይትም ሆነ ለሌላ ማህበራዊ ጉዳዮች ወደ ከተማ የሚያደርጉትን ጉዞ በማቆም ባሉበት ሆነው ራሳቸውን እንዲጠብቁ ማሳሰቢያ ተሰጥቷል።
የክልሉ ነዋሪዎች አሁን ካለው የወረርሽኙ አሳሳቢ ሁኔታ አንጻር እንዳስፈላጊነቱ ታይቶ በክልሉ ውስጥ የሚደረግ የትራንስፖርት አገልግሎት እንዲቆም ትእዛዝ ሊሰጥ ይችላል ነው ያሉት። በክልሉ ውስጥ ያለው የትራንስፖርት አልተቋረጠም። ከውጭ የሚገቡትን ነው የሀገር አቋራጭ የትራንስፖርት አገልግሎትን ነው ያቋረጡት። ትላንት አዳማ ውስጥ በከተማ ውስጥ የሚደረግ የትራንስፖርት አገልግሎት ሙሉ ለሙሉ መቋረጡን ሰምታችሁ ይሆናል። ካልሰማችሁ በዚህ ላይ ዜና ሰርተናል፣ እሱን ልታደምጡ ትችላላችሁ። ከዚህ አንጻርም ይህንኑ በማወቅ ወደ ቋሚ የመኖሪያ ወይም መቆያ ቦታቸው ላይ በመሆን ከመንግስት የሚሰጡ ትእዛዝን በትኩረት እንዲጠባበቁ ኮሚቴው ማሳሰቡን የክልሉ ኮሚኒኬሽን ጉዳዮች ጽህፈት ቤት አስታውቋል። ዛሬ ውሳኔዎች እጅግ በርትተዋል። ብዙ አይነት ውሳኔዎች እየተላለፉ ይገኛሉ። እንግዲህ ለጊዜው ያለን መረጃ ይሄ ነው። ይህ በኮሮና በኮቪድ-19 በኮሮና ቫይረስ ዙሪያ ያለው ሀገራዊ መረጃ በየሰዓቱ የሚለዋወጥ ከመሆኑ አንጻር በተቻለን ፍጥነት ቶሎ ቶሎ ለማቅረብ እንሞክራለን። በአሁን ይሄ ቪዲዮ በሚወጣበት ሰዓት ቁጥሩ ሊጨምር ይችላል። ያንንም በመገንዘብ ዜናውን እንድታደምጡ እናሳስባለን። ራሳችሁን እንድትጠብቁ ደግሞ ማሳሰብ እንወዳለን። ከመንግስት በኩል የሚወጡ ከጤና ጥበቃ በኩል የሚወጡ መረጃዎችን ብቻ እንድታዳምጡ፣ እንደዚሁም ደግሞ በሽታውን መከላከያ መንገዶችን ሁላችሁም እንድትተገብሩ እናሳስባለን። ስለምታደምጡ እናመሰግናለን። በሚቀጥለው መረጃ እስክንገናኝ ሰላም ቆዩን። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።